የተወደዳችሁ የአርባ ምንጭ ከተፈጥሮ ከፈጣሪ ጋር ተስማምታችሁ የምትኖሩ የአርባ ምንጭ አባቶች፣ እናቶች፣ ደጋጎቹ፣ ትልልቆቹ፣ ወጣቶቹ፣ የእነሱን ፈለግ የተከተላችሁ እነቾምቤ ፈጣሪን፣ የተፈጥሮ ሀብትን፣ እጽዋትን፣ ምድርን፣ ደግነትን፣ በረከትን ለኢትዮጵያ ሊተርፍ የሚችል ኢትዮጵያና ኢትዮጵያውያን በተለያየ ዩቲዩቦች እያለቀስኩ እያማረርኩ ነው የምታዩት። ድርቁ፣ የሰው ልጅ ራሱ የፈጠረው ጦርነት፣ እርስ በርሳችን እየተበላላን፣ እርስ በርሳችን ተጨካክነን፣ ተስፋ እንዳልቆርጥ እነ አቡነ ኤርሚያስ፣ እነ ቀዳሚ ሙፍቲ ሐጂ ዑመር ኢድሪስ ነገ ግብዓተ መሬታቸው የሚፈጸመው ቅዱሱ አባታችን እነ አቡነ መርቆሬዎስ፣ ብፁዕ ቅዱስ አቡነ መርቆሬዎስ፣ ደጋጎች አባቶች እንዳሉት ሁሉ የባህል አባቶችም የጋሞ አባቶች አሉ። የጋሞ አባቶች ብዙዎቻችሁ ምናልባት ላታውቁ ትችላላችሁ። የጋሞ ብሔረሰብ ተወላጆች ብቻ አይደለም፣ እንደሰማሁት እንዳረጋገጥኩት ከሁሉ ብሔር አባቶች አሉ። የጋሞን ባህል፣ የጋሞን የተፈጥሮ ሀብት፣ የአርባ ምንጭን ይህን ገነት የሆነ ምድር እግዚአብሔር ሰጥቶን ዋግና ሰቆጣ፣ ጅጅጋ፣ ሱማሌ እንደዚህ በረሃብ፣ ቦረና እነዛን የመሳሰሉ ምርጥ አገሮቻችን እንደዚህ በረሃብ በድርቅ ሰውም ከብቱም እጽዋቱም እንዲያሮ ደግሞ እግዚአብሔር እንዲህ ያለውን ሰጥቶ መጽናኛ ከቦታ መጽናኛ አለው። ከሃይማኖት አባቶችም መጽናኛ እንዳለው ከባህል አባቶች እንዳሉ ከቦታ የበረከት ቦታ የልምላሜ የፍቅር የሰላም የደስታ የበረከት ከተሞች አሉ እና በእውነት እግዚአብሔርን እመጽናናበት ቦታዎች አባቶች ያላሳጣን አምላክ እናቶች ያላሳጣን አምላክ አመሰግነዋለሁ። አርባ ምንጭ እጅግ በጣም የምወደው ሀገርና ህዝብ፣ አባቶችና እናቶች የበረከት ምንጭ የሆናችሁ፣ የሰላም የፍቅር ምንጭ የሆናችሁ ኢትዮጵያውያን፣ ከኢትዮጵያም ደግሞ ሰው የሆናችሁ ሰዎች ምድር ነው እና ሀዘኔን መከፋቴን የወገኔን የህፃናቶቹ የእናቶቹ በምታዩቸው ዩቲዩቦች ሁሉ እንደዛ እንደምንገበገበው እንደማለቅ ሰው ሁሉ ደግሞ በደስታም እንደዚህ እግዚአብሔርንም ተፈጥሮንም የጋሞ ህዝብንም እንዲማከብርበት የምደሰትበትን እድል ለትንሽ ጊዜ ቆይታ መጥቼ የዚህ በረከት መጽናኛ ቦታና ሰዎች ያላችሁበት ምድር ላይ በመሆናችሁ እግዚአብሔር የእናንተን በረከት የእናንተን ፍቅር ለሰቆጣ፣ ለዋግምራ፣ በትግራይ፣ በአፋር፣ በአማራ ክልል፣ በወሎ፣ በጎንደር በችግር በስቃይ ውስጥ ያሉ ወገኖቻችን፣ በጅጅጋ ችግር ባለበት በኢትዮጵያ ክፍል ሁሉ ያሉትም ሁሉ እግዚአብሔር የእናንተን በረከት የእናንተን ጸሎት እግዚአብሔር ለመላው ኢትዮጵያ ይስጥ። መጽናኛ የሰጠንም አምላክ አመሰግነዋለሁ። እናንተም እንድትጸልዩልን እንድታለቅሱልን ይሄ የመከራ ጊዜ እንዲያጥ እንደናንተ ሌሎች ወገኖቻችን መኖር የሚችሉበትን እንዲሰጠን በጸሎት በፍቅር እንድትለምኑልን ፈጣሪ የምታመልኩት አምላክ እንዲህ በበረከት የሚያኖራችሁ እንዲህ በግሪን በረሃ ውስጥ እንዳለ ገነት ያለ ቦታ ጋር እንደዛ እንዲያደርግልን በረከታችሁ ይደርብን። እግዚአብሔር የእናንተን ደግሞ ጸጋ ለሁላችንም ሰጥቶ ይሄ መከራ ጊዜ ደግሞ የሚያጥርበትን ነገር ከፈጣሪያችሁ ከአምላካችሁ እንድትለምኑ ስለ ኢትዮጵያ ሕዝብ፣ ስለ ሰው ልጅ፣ ስለ ኢትዮጵያ እናቶች በረሃብ ስንቀት በረሃብ ውስጥ ያሉትን የጠቀስኩላችሁ ቦታዎች የሚኖሩትን የእናንተ በረከት እንዲያድርብን እግዚአብሔር ፈቃዱ ይሁን፣ አላህ ፈቃዱ ይሁን፣ ፈጣሪ ፈቃዱ ይሁን። ይህን እንድትጸልዩ አደራ እላለሁ። እወዳችኋለሁ። ሁሌም ትናፍቁኛላችሁ። ምጽናናው ማርፈው እንደዚህ ያለ ቦታ ለአንድ ቀንም ትሁን ለአንድ ሰዓት እዚህ ቦታ ጋር በደርሼ በረከት ይዤ እንደምሄድ አስባለሁና እወዳችኋለሁ፣ አከብራችኋለሁ፣ ሁሌም እናፍቃችኋለሁ። እግዚአብሔር ይስጥ። ቾምቤ፣ አንተም ጥሩ ወንድም፣ መጽናኛዬ፣ ስመጣ ስረግጥ ሳላገኘ መሄድም አልፈልገው። ለምንድን ነው እረጋጋለሁ? አንተ ጋር ሰሆን አንተን ሳገኝ የምታወራኝ የበረከት የሰላም ስለ ተፈጥሮ ሀብት፣ ስለ ጥበብ፣ ስለ አባቶች ምርቃት፣ ስለ እንደዚህ ነውና አንተንም የሰጠኝ አምላክ እንዳንተ አይነቶቹን ደግሞ ያብዛልን። ስለ ሰው፣ ስለ ወገን፣ ስለ ተፈጥሮ፣ ስለ ፈጣሪ የምትጨነቅንህና አንተንም ያብዛልን እግዚአብሔር። በበረከት ያኑርህ፣ በጤና በሰላም በደስታ ያኑርህ። እወድሃለሁ፣ አከብርሃለሁ።